ሰላም ቤተሰብ እንዴት ናችሁ ደና ናቸው ይህኔ ደና ነኝ እግዚአብሔር መስከን እናንተን በያላችሁበት ሰላማችሁ ብዝት ትትርፍርፍ ይበልልኝ ዛሬ በጣም ቁም ነገር የሆኑ ነገሮችን እናወራለን አንዳንዴ ቀልድ ብቻ ሳይሆን ቁም ነገሮችንም እናወራለን ይህ ወደፊት በቀጣይ አለማው አዝናኝ አስተማሪ ና አስቂኝ ነገሮችን ነው የሚያቀርበው ስለዚህ አንዳንዴ የቁም ነገር ጣ ልናደርግላችሁ ብዬ ነው ከነዚ ቁም ነገሮች ውስጥ አንዱ ምንድነው ስለ የተንቢና አዮባ እንዲሁም ደግሞ ስለ አብርሽ አውራችኋለሁ በጣም ብዙ ነገሮች አሉ ግን እኔ የተወሰኑትን ነው ማመጣላችሁ ማለት ነው የተንቢ ለምንድነው ነው የመታቻት የመታችበት ምክንያት አላት አይታችኋል ቪዲዮ ሁላችሁም አይታችሁታል የራሳችሁን ሀሳብ ሰጥታችኋል ማለት ነው አንዳንዴ የተንቢ በጣም ጎበዝ ልጅናት በጣም ጠንካራ ልጅናት የሁሉም ናት። ያው አንዳንዴ ጎረር ብትልብንም ስትበል ምክንያቱም የሚሰራ ሰው ቢጎርር እኔ ምንም አይመስለኝም እየበረታ ወን እያለው እኛን እያንቀሳቀሰ ስለሆነ ማለት ነው እና የተንቢ ነፂ አርግዣለሁ ብላ ስትላል እንደ ታላቅነት እህት እንዲሁም ደግሞ ከዛ ከተከበረ ቤተሰብ አንጻር እንደዚህ አይነት ነገር ሲመጣ ይህ ለእኛ ለኢትዮጵያኖች እንደ ውርደት ያክል ነው በጣም በቀቺ ሴት አሰደበችን ልጃችን እንደዚህ ልጃቸው እንደዚ አይነት አረገዘች ከውጭ አረገዘች ሳታገ ብዙ ነገሮች አሉ ብዙ ነገሮች ይሄ ነገር አሁን የተለመደ ነው ልንለው አንችልም ምናልባት ወድጅ አሉ አፍቀር ያሉ የሚለው በአደባባዩ ይሄ አሁን ላይ ትንሽ የተለመደ ነው እንዲሁም ደግሞ ሰውም እያገናዘበ ነው እንዲሁም ወድጃሉ ቀለበት እስከማድረግ ድረስ የተደረሰበት ሰዓት ላይ ነው ይህ በነገራችን ላይ መልካም ነው እያልኩኝ አደለም ያሳዝናል ምክንያቱም የእኛ ውድነታችንን እያረከስ ነው ነው በቃ ተፈላጊነታችንን እንደ ዝም ብሎ ነገር እያስደረገ ነው መሆኑን እኛ ሴቶች አልተረዳንም እና ምንድነው የተንቢ የተንቢ ነጽ በእንደዚህ አይነት መልኩ ፕራንክ ስታደርጋት ለፕራንክ እንኳን አይመችም ይሄ ነገር እኔን ራሱ ባለፈው ውህቶች እንደዚህ ፕራንክ አርገቢ ነበረ እኔ ለነሱ ያለኝ አመለካከት ለነሱ ያለኝ ሀሳብ በጣም ለየት ያለ ነው ከበድ ይላል አንዳንድ እህቶች በጣም እንለያለን በየቦታ ሁላችሁ እንድትኖሩ ትችላላችሁ ለቤተሰቦቻችሁ በተለይ ስደት ላይ ስንሆን ለቤተሰቦቻችን ነው ሞሩ በቃ አብዝተን የምናስበው እና ከዛ አንፃር የተንቤ በህቶቿ ወንድሞቿ በ ጠንካራ ሆነው ልክ እንደሷ የሚፈልጉ የምትፈልግበት ደረጃ ላይ እንዲደርሱ ነው የምታስበው ግን በተለያዩ ሁኔታዎች ያው እናያለን በእርግጠኝነት የተንቤ በሁለት በኤፍሬም እና በአብርሽ የሆነ እንትል የተናደደችበት ፓርት አለ የተደሰሰችበትን ፓርት አለ አይታችሁ ከሆነ አብርሽን ፍቅር ወድጅዋሉ ብላ ስትለው የሆነ ቦታ ላይ ተገናኝተው አውርታት ነበር ብዙ ነገር አውርተው ነው ተነጋግረው ነበረ ኤፍሬምም እንደዚሁ ከጓደኛው ጋራ ከፍቅረኛው ጋር እንደዚሁ እስከ መሸለም ድረስ ደርሳለች ወርቅ እስከ ስጦታ እስከ መስጠት ድረስ እና ነገር ምክንያቱም አንዴ ካመጡት በኋላ ምንም ማድረግ አልችልም ግን መጀመሪያ ራሳቸውን ቢችሉልኝ ትላለች እውነቷን ነው በጣም ራሳቸውን ቢችሉ እና እነዚህም ልክ በጣም በቁም ነገር ስትጠብቃት በእንደዚ አይነት መልኩ ይሄን ነገር ስትላት ተናዳም አልቅሳለችም መታታለችም ተገቢ እኮ ነው በጣም ተገቢ ነገር ነው አሁን ይህንን እንደዚህ አይነት ነገር ቢከሰትብኝም ለካ እንዲ ነው የምታደርገኝም ወይ ብላ እንድታስብም ያደርጋታል አስተማሪ የሆነ ቪዲዮ ነው በጣም አስተማሪ የሆነ ነገር እና ለትንንሽ እህቶቿም እንኳን ቢኖሩ እንደዚ አይነት ነገር ቢፈጠር እንዲ እንደዚህ ነው የምንደረገው ወይም ደግሞ ይህንን ቪዲዮ የሚያው ትንንሽ እህቶች ካሉ ይማሩበታል ማለት ነው እና የተንቤ እኔ በጣም ነው የኮራውባት በጣም ማለት ነው በተለይ ደግሞ ልክ አርግዣለው ብላ ስትላት ቀጥ ብላ አይኗን ታዩታላችሁ ሆዷና ያየችው በጣም በጣም ያሳኩትኝ እውነት የመጀመሪያ እንደገና ደግሞ በቃ በጣም የሆነ ኔኔንጃ እኔ በሷ ቦታ ላይ በሆን እውነት ምንላለው አልኩኝ እንደገናም ደግሞ እኔም ደግሞ እንደዚ ስላደረጉኝ ህቶች ብዙ ነገር እናስባለን እና ጥሩ ነገር ነው እኔ በተለይ የራሷ ጀግንነቷን ራሱ እንደዚህ በእንደዚህ መልኩ ሳያት በጣም ደስ ያለኝ እውነት በጣም አንዳንድ ሰዎች ምስጋ መች ነው አታገባም ምናትልም እንዲ ምንል እንኖራለን ግን የራሷ ሰዓት አላት ባይገባ ስራሱ ሲጀመር ባይገባ እውነት እና የተንብዬ በጣም እኔ ኮራሁብሽ የኛ ኩራት ሁሌም እንኮራብሻለን ደግና ልጅነሽ ሳባን እኔ ሳላደንቃቸው አላልፍምን በጣም ነው የምወዳቸው ማለት ነው በቀጣይ ደግሞ የምንሄደው ወዴት ነው ወደነ እዮባ ነው እዮባ እንግዲህ ከጓደኛው ጋራ ጓደኛው ስላችሁ አንዳንዴ ይህ አይነት ስራ አንድ ወንድ አንድ ሴት በደንብ በደንብ ያስፈላጊ የሆነ ነው ያለዛ መስራት አይቻልም ስለዚህ እዮባና ጓደኛው እኔ ስማን አላቅም ስማ በጣም አይነት ደሰቱኝ ምንም እንኳን ከውጭ ሀገር ቢሆንም ብሩ የሚላከው ግን አንዳንዴ ከኛ ከዚህ ብር መላካችን ለእኛ በጣም ቀላል ነው ኢትዮጵያ ላይ ግን የትራንስፖርቱን የቦታውን የውጣ ውረዱን ችሎ በየቦታው ማድረሱ ራሱ በጣም ትልቅ ነገር ነው በጣም ይከብዳል የሚገርማቸው ነገር እና ሁላ ዜት ዶሮ ሽንኩርት ምናምን ብር አድርገው እንግዲህ የተቸገሩ ሰዎችን በአልን እንኳን አደረሳችሁ እያሉ እየዞሩ ሲመረቁ ነበር ወይኔ ጌታ ሆይ የኔስ ቻናል እንደዛ አድርጎ የማደርግበት ቀን መቼ ነው መዳን ያለምን ወይኔ አምላኪ እንደው እንደው ይርዳኝ እኔ በቃ በጣም ነው ማስቡና ቤተሰቦች ሰብስክራይብ አድርጉኝ እዚህ ጋር ማውራቴን እንዳትመለከቱ እኔ በጣም ብዙ አለም አለኝ ሰብስክራይብ አድርጉኝ የሚሰራ ቻናል ብር የሚከፍል አይደለም ግን ከሰዎች ጋር የምተዋውቅበት ስራ የማስተዋውቅበት ስለሆነ ሰብስክራይብ አድርጎ እሺ ሰምታቸኋል እኔ መመረቅ እፈልጋለሁ መመረቅ ማለት ነው ሲቀጥል ደግሞ እናቶቻችን በእንደዚ አይነት መልኩ ስናያቸው በስማን በጣም ያንትን ይላለ እውነት አላቅም ብቻ ያም አልግን ያየኋቸው ነገሮች በተለዩ ያቀረባቸው ብዙ ሰዎች አሉ እኔ አላቅም ምን እንጃ እግዚአብሔር አቅሞን ይስጣን እና አብርሽም እንዲሁ ደግሞ ተከታዮች ናቸው እነዚህ ልጆች በቅርብ ጊዜ ነው የመጡት እና አብርሽ በተለይ በጣም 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 እንጃ በእውነት ሁላችን እንወዳቸዋለን ታሪካቸው በጣም ያስተማረን ነው የወደድም ናቸው ነው እንዲሁም ደግሞ መቶ ገብተዋል ከዚህ በላይ እንደዚህ አይነት መልካም ስራ የሚያደርጉ ወጣቶችን ባለን ነገር ሁሉ ሰብስክራይብ እያደረገን እናበረታታቸው ለምን እንደሆን ታቃላችሁ እኛ ከንፈር መምጠጥ ነው የኛ ስራ ቁጭ ብለን ኢንተርኔት በነፃ ነው ምናልባት እኛ ሰብስክራይብ ብናደርግላቸው ለእነሱ ይጠቅማቸዋል እንደገናም ደግሞ የሚረዳ ሰው አይጠፋም የሚረዳ ሰው ጋር ይደርሳል ላይክ እናደርግላቸው ስለዚህ እንደዚህ አይነት ቁም ነገር የሆኑ ዩትበሮችን ብናበረታታቸው ጥሩ ነው እንዲሁም ደግሞ አንዳንድ የሆነ ችግር የደረሰባቸውን እህቶች ስናይ በስድብ በሌላ ነገር እንደ የበለጠ የእነሱን ፍላጎት የነሱን ብርታትን የማድቀቅ ስራ ከምንሰራ ይልቅ ምክር ነገር ብንሰጣቸው ከምንሰድባቸው ይልቅ የተቸገሩትን ችግራቸው ምን እንደሆነ ብንረዳላቸው ከምንነቅፋቸው ማለት ነው እና ይህ ነገር ጥሩ ነው ለምን አንዳንዴ ስሜታቸውን አንረዳላቸው የውስጣቸው ፍላጎት ምን እንደሆነ ላንረዳ እንችላለን እና ብንረዳ አስተዋይ ብንሆን ለመሳደብ እጃችንን ከቀሰራችን በፊት እነዚህ ልጆች ምንድን ነው ብለንስ ወደ ራሳችን ዞር ብለን ብናስብ እንዲሁም ደግሞ እኔስ በዚህ ቦታ በሆን የውሸታቸውን የሚሆን የእውነታቸውን የሚሆን የምናውቀው ታሪክ የለም ግን እንደዚህ ነገር አለ ብለው ሲመጡ አንደኛ ነገር በቃ ማየት ምንድን ነው ማዳመጥ ማስተዋል ጥሩ ነው መመርመር ነገሩ ጥሩ ነው ብዬ ስለማስብ ነው እኔ በተለይ በጣም የምጓጓው ነገር የሆነ ነገር አርጌ ሰዎች የሚመርቁኝ ቀን መቼ ነው እውነት መቼ ነው የሚለው ነገር በጣም ለእኔ ሀሳብ ነው እና ሁላችሁም ቤተሰቦቼ ሰብስክራይብ አድርጉኝ ሼር አድርጉልኝ እንዲሁም ሀሳብ አስተያየታችሁንም ስጡኝ ኮሜንት አድርጉልኝ በጣም እፈልገዋለሁ የእናንተን ኮሜንት እፈልገዋለሁ ስለዚህ እኔ እፈልጋችኋለሁኝ እና እናንትም ደግሞ እንደኔው ፈልጉኝ እነዮባና እነ ፍቅር አብርሽ ደግሞ የፍቅራቸው ነገር ያው ሁላችንንም ልባችንን በደግ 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 እያረገብን ነው ደግሞ በፍቅር ተጠምደን እንዳንወለካከፍና ና እና አብርሽ እንግዲህ ከና አብርሽ ጋር ያለው ሙቤ ምክንያት በጣም ብዙ የተቸገሩ አሉ እነዛ እነዛ ነገሮች እናወራበታለን ዛሬ የማወራው ቁም ነገር ስለሆነ ማለት ነው ነካ ነካ ግን ሙሉን የቻለ ቪዲዮ ሰራላቸኋለሁ ተመልካቾቼ እነየባን እናብርሽን እና